አብዲሶምስ ነው ቻናሉ። ዛሬም ተመለከቱ ካላችሁ Subscribe እና Share በማድረግ አብዲሶምስ ሊቀላቀሉ። ሰላም ጤና ይስጥልኝ እንደሰነበታችሁ አብዲሶም ተወልካቾች። እንግዲህ በተለመደው ሁኔታ የኖህ አፓርትመንቶችን በዛሬው ዕለት ይዤላችሁ ቀርቤያለሁ። እነዚህ የኖህ አፓርትመንቶች የሚገኙት እንግዲህ በሰሚት አካባቢ ነው። ኦሬዲ የሽያጭ ሁኔታቸው በአብዛኛው ተከናውኗል። ከ90% በላይ ሽያጫቸው አልቋል። እንዲሁም ያለበትን ፕሮግረስ ከዚህ ፊት ግብይቱን ካላከናወናችሁ ሰዎች የቦታውን ገጽታና ሳተላይት ኢሜጅ ወይም ሳተላይት ፉቴጅ እንዲሁም ከግራውንድ ፉቴጅ ከጀላችሁ ቀርብ ያለው የአካባቢውን ሁኔታም እንዲሁም ከሳተላይት ኢሜጅ እንድትረዱ እንዲሁም ያለበትን የዴቨሎፕመንት ፍጥነት እንድትረዱና ሌሎችም ደንበኞቻችን አማራጮችን እንግዲህ እንድትከታተሉ በማሰብ የቀረበ ነው። እንደምትመለከቱት ከሞሃ አደባባይ ቀጥታ በመቶ 150 ሜትር ርቀት የኖህ አፓርትመንት ኮምፓውንድ እናገኛለን። በመከላከያ ኮምፓውንዶች መካከል የሰፈረ ነው አፓርትመንቶች። እንደምታዩት አብዛኛው ወርቁ አልቋል፣ ስትራክቸራ ወርቁ አልቋል። እንዲሁም የፊኒሺንግ ስራዎች ብቻ ነው የሚቀሩት። ይሄ ፉቴጅ በተወሰደበት ሰዓት ካንድ ወር በፊት ነው፣ ካንድ ወር ከሁለት ወር በፊት የተወሰደ ፉቴጅ ነው። በዛ ማለም ብዙ ፕሮግረስ ሄዷል። ከዚህ ባለፈ ግን አሁን ያለበትን ደረጃ በዚህ መልኩ ለማቅረብ የታሰበ ቪዲዮ ነው። እንደምትመለከቱት ነው ከሳይቱ ቀጥታ ወደ አደባባይ ሞሃ አደባባይ ያለውን ርቀት ለማሳየት ይሄን ሳተላይት ኢሜጅ ተጠቅሜያለሁ። ወርደን ደግሞ ግራውንድ ያለውን ፉቴጅ እና ይሆናል ማለት ነው። አብረን እንቆይ። እንግዲህ እንደምንመለከተው ግራውንድ ላይ ወርደን ወደ ሳይቱ መግቢያ ያለውን ቦታ ላይ እንገኛለን። ሳይቱ ትንሽ የ 10 ሜትር እንደዚህ ዋክዌይ ከዋናው አስፋልት ወደ ውስጥ ገባ ይላል። በግራና በቀኝ የምንመለከተው አሁን በዚህ በኩል በግራ በኩል ያለው የመከላከያ ሳይት ነው። እንዲሁም ከዚህኛው አፓርትመንቶች በስተቀኝ መጨረሻ ላይም እንዲሁም እናገኘው የመከላከያ አፓርትመንቶች ናቸው ማለት ነው። የሰሚቱ የኖህ አፓርትመንቶቹ በዚህ ሁኔታ ላይ ይገኛሉ። ውስጥ ገብተንም ደግሞ ያሉትን የሳይቱን ገጽታዎች የምንመለከት ይሆናል። እንዲሁም በመሃል ወደ 7 ደቂቃ ከ6 ደቂቃ አካባቢ ደግሞ ያለውን ሁኔታ ሴልስ ወመናችን ፍሬ የምታስረዳን ይሆናል። ከዛ በመቀጠል ደግሞ ያለውን የኮምፓውንድ ሁኔታ በግልጽ ቪዲዮ የምንከታተል ይሆናል። እንግዲህ ቪዲዮን እየተከታተለን አብረን ቆይ። አዲሶም ስነው ቻናሉ Subscribe እና Share ማድረግ አንርሳ። መልካም ጊዜ።
ከዛ ስለዚህ ABCD ያለ አይ ABCD ከትከት እንዲካባብለ ከዛ ነው የሚጀምረው። ይከለሉታ ከጀርባ ሁለት ብሎኮች አሉ A እና B CD ያለ እስከ I address ማለት ነው። እዚህ ላይ ያለ I ነው። እሺ ከዚህ መግቢያችን ነው። ካንስ ከሶስተኛው ጂምናዚየም ሱፐርማርኬት ስዊሚንግ ፑል ያው እና አውትዶር ነው ወተን ላይ ያለ። ስዊሚንግ ፑል በሶስተኛ ፎቅ ላይ ያለው ብሎክ መርተናል። እዛ ብሎክ ውስጥ ከብተን የምንመለከተው ይሆናል። አሁን እንደምታዩት ይሄ ሜን ሆል እንደ ሱፐርማርኬት የሚሆን ነው። ከዛ ወጣችሁ ደግሞ እንግዲህ ለኮምፓውንዱ ወይም ደግሞ ለዚህ ብሎክ ተጠቃሚዎች የሚሆን ስዊሚንግ ፑል ሶስተኛ ፍሎር ላይ በዚህ መልኩ እየተገነባ ይገኛል። አሁን የምናየው ሳይሆን ወደ ላይ እንወጣለን። በስተግራ በኩል ሶስተኛው ላይ እንደ ቴራስ ሆኖ ማለት ነው የተዘጋጀ የስዊሚንግ ፑል አለን። በጣም ልዩ ነው የሚሆነው ሲያልቅ፣ ምክንያቱም ያስታውቃል የዲዛይን ሂደቱ ከምናየው የፋሲሊቲ አመዳደብ ጋር ጥሩ ገጽታ ነው የሚኖረው። እንዲሁም ከጀርባ የምናያቸው ቤቶች አልቀው የሚከራዩ ናቸው። ለጊዜው ለሽያጭ አልቀረቡ ትናንሾቹ G+2 ቤቶቹ ማለት ነው። እነዚህ አፓርትመንቶቹ ግን ኦልሬዲ እንዳልኳችሁ ነው ከ90% በላይ ተሽጠው አሁን እንግዲህ ያንን ቤቶች ለተገበያየ ነው ያለንበትን ሁኔታ ለማሳየት ነው። እነዚህ የምትመለከቱት እንግዲህ ስዊሚንግ ፑሉ ነው። በሚገርም ሁኔታ እዚህ ፍሎር ላይ ክፍት በሆነ ኦፕን ኤሪያ ታችኛውን ወደ ጎሮ ያለውን የአዲስ አበባ ገጽታ ወደ ኤርፖርቱ ሳይድ ያለውን ገጽታ እየተመለከትን ምንዝናናበት ቦታ ነው ማለት ነው። በጣም የሚገርም ቪው አለው ከዛ አካባቢ። እንግዲህ እዚህኛው ብሎክ ላይ የተወሰነ ክፍተት ነበረ በአቬላቢሊቲ ማለት ነው። ስለዚህ የቀረ ነገር ካለ ዲስከስ ምናደርግበት ይሆናል፣ ግን በአብዛኛው ግብይቱ ተካሂዷል። ስለዚህ አሁን ባለበት ሁኔታ ይህን ይመስላል። ምርጥ ቪው አለው ማለት ነው።